وعانس لا تولدت ولد من وراك يغنى سمايات لسفاتك اكزيو وزرقكني بما يبرك الرسان وأن لقيتاتشن لاملاكاتشن لاملانيتاتشن يسوس كريستوس يلدتبال بسلام عدرساتش يكزيابير بيتسابوش ازيه مهابر كنسان استوديو نيدياكوان هينو كايلونا بيزاق مجيس يتزاقاجو سنمرها قبرات ودن نانتن ندرسالن اهون بكتتها من نامرا ودى يودا بيسينا يبهالا عدراشنو ازيه يتزاقاجو يلدت سجد مرها قبر بزالو تيكفتال كزام بمكتل بزوه كردوس عبونا ماتياس فاترياريك رساليك عنا باباسات زي توبيا لكا باباس زاكسو موجه جيزي من ورثك الهيمانوت انديهم بيما هبركو لسان سبسابي كاسيسي دكتور سمو متكو انقوانا درساتشو ملك تياس تلال فالو كزام بمكتل زماري الناس دمتالن كزيك جوتاتشن غابراتشو ندتونو باكزابير سمتكالن بسم عاب وولد ومنفس كدوس احادو عملاك آمين بهاجراتشن بإثيوبيا بقطرنا بختما يمتنورو كهاجروتش بتلاقي أيو أهجر يمتنورو يهاجراتشن دار دمبر لما تبقنا لما سكبر بيجترفو يكوماتشيو بهم مكنيات بيجهوس في تالو يالاتشيو إنديهم يهج تاراميوتش هناتشيو بيجمارمي أبيتو يمتغنيو إثيوبيا ينا إثيوبيا ويات بملو ولد تبلو ولد عندنا بال لبكان لجيتاتين لأملاكاتيننا لمرهانيتاتين ليسوس كريستوس بعل لدت إنكوان بسلام أدرساتيو وناهو تصنسي وتولدي ولد وتسمي يوسمو يسوس زو أتو يعدهن ومو لهزو إمهاتي عتومو إنه تصنشالش وندرجم تولجالش ህዝቡን ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትይዋለሽ ሉቃስ 1 ቁጥር 31 ማቴዎስ 1 ቁጥር 21 ፍሬ ነገሩን ስናስተውል ከቅድስት ድንግል ማርያም የሚወለደው ህፃን ሩቅ ብእሲ ወይም ተራሰው ሳይሆን የእግዚአብሔር ልጅ እግዚአብሔር መሆኑን የስሙ ትርጓሜም መድኃኒት ማለት መሆኑን መድኃኒትነቱም ለህዝቡ ሁሉ መሆኑን ህዝቡን የሚያድናቸውም ከኃጢአታቸው መሆኑን በማያሻ ሁኔታ ማወቅ ይቻላል። የተወደዳችሁ የመንፈስ ቅዱስ ልጆች ምእመናንና ምእመናት ዛሬ የጌታችን የኢየሱስ ክርስቶስን በዓለ ልደት በታላቅ ድምቀት የምናከብርበት ዋናው ምክንያት በኃጢአታችን ምክንያት ያጣናቸውን እግዚአብሔርንና የእርሱን ሀብታት ሁሉ በእርሱ ፍጹም ምህረትና ፍቅር እንደገና ያገኘናቸው መሆናችንን በቤተልሔም በግልጽ የታየበት ዕለት ስለሆነ ነው። የኛ አካለ ሥጋ እና የእርሱ አካለ መለኮት በተዋህዶ አንድ አካል ሆኖ በቤተልሔም መወለድ ሰው አጥቶት የነበረውን የእግዚአብሔር ህብረት መገኘቱ ብቻ ሳይሆን በአካለ ቃል ርስትነት አምላክ ለመሆን በመብቃቱ የኃጢአት ግንብ በመፍረሱ እርግጥ ሆነ። የተፈለገው ትልቅ ወሳኝ መድኃኒትም ይሄ ነው። እግዚአብሔር ይህን ያህል ከወደደን ማለትም
كملكوت غارا لما وحدنا يملكوت يهونون هلو بالبيت لمهون كابقان يهن لادرغن لن املاك من ولتا مكفل نيشلالن يغزيابهر ليوچنا فطران يهونو وغنوچاچين مغب سغا يشتتاتچو بمغب اتوت مكنيات صوم اندايولنا اغزيابهر اندازنبن ከኛ ጋራ በማዕዳችን እንዲካፈሉ ማድረግ አለብን። በመሆኑም ህዝበ ክርስቲያኑ በዓሉን ከተቸገሩ ወገኖቹ ጋራ በአንድ ማዕድ እንዲያከብር መልእክታችንን በእግዚአብሔር ስም እናስተላልፋለን። መልካም የልደት በዓል ያድርግልን። እግዚአብሔር ሁላችንንም ይባርከን ይቀድሰን ሀገራችን ኢትዮጵያንም ይባርክልን ይቀድስልን። آمين بسم آب وولد ومنفس قدوس أهدو أملاك آمين سبحات لأجزي آبهير بسمايات وسلام بمدر سمرتو لسب يتودداتشو إيتوبيا أورتودوكس توهدو بيتا كريستيان أباتوش ناتوش وندموش إهتوش ندهم بإيتوبيا متقنيو ዛሬ እለቱን መታከብሩ የእግዚአብሔር ሰዎች ሁሉ እንኳን ለዚህ በዓል በሰላም አደረሳችሁ። ክብር ለእግዚአብሔር በአርያም ይሁን ሰላምም በመድር ለሰውም በጎ ፈቃድ ይሁን አሉ። የሉቃስ ወንጌል ምዕራፍ 2 ቁጥር 14 ይህ ሰውና መላእክት በአንድነት በዘመሩበት እለት በመላእክት የተዘመረ ታላቅ ምስጋና ነው። ይህንን ምስጋና ሰዎች ያገኘነው እኛም ከመላእክት ጋራ የዘመርነው እግዚአብሔር ሰው በመሆኑ እግዚአብሔር ሰው ሆኖ በመወለዱ ነው። ይህለት ሰውና መላእክት እግዚአብሔርና ሰው የታረቁበት ምድርና ሰማይ የተገናኙበት እለት ስለሆነ የእርቅ እለት የሰላም እለት ሰው ሁሉ በጎ ፈቃዱን ያገኘበት እለት ነውና ሁላችንም በደስታ በዝማሬ እግዚአብሔርን ልናመሰግን የሚገባን እለት ነውና እንኳን ለዚህ እለት እግዚአብሔር በሰላም አደረሳችሁ። ማህበረ ቅዱሳን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የበጎ ፈቃድ አገልግሎት የሚሰጡ አባላቱ ሁሉ ለቤተ ክርስቲያን ልባት ለቤተ ክርስቲያን አንድነት ለቤተ ክርስቲያን ሁለንተናዊ እድገት የበኩላቸውን አስተዋጽኦ የሚያደርጉ አባላት ያሉበት ነውና ይህም ማህበር በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ ፈቃድ አግኝቶ በቅዱስ ሲኖዶስ መልካም ፈቃድ አገልግሎቱን የሚፈጽም ማህበር ነው። ማህበሩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ህግ ስርዓት አክብሮ የሚሰራ በቤተክርስቲያንም ህግ የሚጓዝ ማህበር ነው። አገልግሎቱም ለቤተክርስቲያን ነው። ቤተክርስቲያን የፈቀደችውና ቤተክርስቲያን እንዲሰራላት የጠየቀችውን በአቅሙ የሚችለውን ሁሉ ያደርጋል። ቤተክርስቲያን ደግሞ የሰላም ቤት ናትና ማህበሩም ይህንን የቤተክርስቲያንን ተልእኮ ከመፈጸም አንጻር ሰላማዊ የሆነ ትልቅ ጉዞን እያከናወነ ይገኛል። ዛሬም ምእመናን ሁሉ የሰላም እለት ነውና የፍቅር እለት ነውና ሁሉም ሰው እርስ በርሱ የሚፈቃቀርበት አንዱ ሌላውን በይቅርታ የሚተያይበትና ይቅርታም የሚተያየቅበት ሰላምም የሚመሰረትበት እለት ስለሆነ ይሄንን እግዚአብሔር የሰጠንን ሰላም ሁላችንም እንድንካፈለውና በሰላም እንድንኖር እግዚአብሔር ስለሰጠን እግዚአብሔርን እናመሰግናለን። ሁላችንም ቢሆን ስለ ቤተክርስቲያን አንድነት ልንጸልይ፣ ስለ ቤተክርስቲያን ሰላም ልንጸልይ፣ በቤተክርስቲያንም እድገት ደግሞ የበኩላችንን አስተዋጽኦ እንድናበረክት ጥሪያችንን እናስተላልፋለን። እግዚአብሔር ይስጥልን። በሰማ